Bunlar tadı değil. انت دوم غوزنا انا ماورو ندير سلازي او لكدنا ويا تنش ارا غيزيون غيزيون و عين اللي يوطوا اسك ما وطات نو متصرو بس ما بتام دسو لنيا ولت سلامطا باونت انيو دس بلو سلامويا እኔ ማ ብዙ ጊዜ ጋገር አያ ከደንጂ ቆይ ወጣልን ታውጣለኩ ጋር አይከሽብን እንዳይፈል yes አምሳ ኢሳቤት ነው የሚከፈል እሺ ወጣ ይዘን ነው እ እንጀራውን አንድ ሰው ባማካይ ምን ያድጋግራል 300 ሚጋግራል 400 ሚጋግራል ይበቃል 7 ሰው ለ3000 ይመጣል አዎ አራንዳር 10 ሰው ቢሆን 300 ነው ያ 7 ሰው ፋርዳ ፋርዲውን 100 በጣም ቻሌንጅ ነው በየቀኑ 4 ሰዓት ነው 3000 ሰው ነው ያለው ማለት ነው ወይስ እኛ በቋሚነት አዎ
ሶስቱም ሺው ይዞ ነው የሚሄደው ወሚመጣም አለ አስቤዛውላ ቦር የሚደረግለት አለ ሚላክለት አለ በየቤቱ እንደ ደሞ የበሰለው ምግብ ይሄድለት አለ ትንሽ እኮ ለሰው ሁለት እንጀራ ሰው እርዳታ ወጪ ሌላስ መንገድ ምንድነው ሰው ምንድነውበት መንገድ ማለት ለምግቡ የሚገኘው መንገድ አቆይ ትጎብኛለህ ማለት ነው አዎ ያው እንተናል አባል ምን መዘገባችሁ ሰዎች አሉ እዚ ከበደ ያጂ ሶቅ ያልኩ ለዚህ ነው ታናለም እንዴ የሺ ያልበሰለ የሺ ይብሰለ እንዲ ለፍተማ እንዳይበላሽ ይላርግበት አልኩት የሺ ያል ተገርምም ቢይ በስሏል እኮ በቃ እሱ ነው አውጣ ግን ጣይበ ባይገርምም ይሄ ለመጋገር ጣይበ አ ጠቦል ያው ቦታውን መንግስት እኮ ሰጥቶናል ዓለም ባንክ ጋርም 5000 ካሪ ሰጥቶናል እዚህ ጋርም ያው አንድ ቦታ አግኝተናል ያው ቦታ ያገኘነው እናስፋፋዋለን አዎ ያው ምንጭ የሚከብደው እኮ መስሪያው መስሪያው ነው እሱን ደግሞ በህብረት እንሰራለን አዎ እንትያው ሰው ያው በአሁን ባለበት ሁኔታ ላይ በቃ ሲቹዌሽኑ ትንሽ አብዩዝ እየተደረገ ነውና አስተውሶ ወዳንተ የሚመጣበትን መንገድ ማበጀት በራሱ ከባድ በጣም ከባድ ነው እሱን ትልቁ ሰው ያደገ ማለት በጣም ሁሉም በራሱ ላይፍ ላይ ያለ ቢሆን ችግር የለውም ግን በብዙ መንገዶች ውስጥ ጭንቀት ውስጥ ነውና አሁን እኔ ያነሰውት ማሳቤ እኛ ገቢውን እንዴት እንታቃለን አባል ምን መዘገባችሁ ሰዎች አሉ እዚህ ቋሚ አባል ነው ሲቀጥል ደግሞ ወጭ ሀገር ላይ የሚኖሩ ኢትዮጵያኖች አሉ ዲያስፖራዎች ማለት ነው እነሱም በደንብ ነው የሚንቀሳቀሱልን ከዛ ውጪ ደግሞ ባላቶች ጋር ምን ሰራውን ስራ ፕሮፖዛል ይዘን ይላል አዎ መጥቶ ይጎበኛሉ አምባ ሰውዬ አበላሽት አይ አላበላሽ እሺ እኔ ማስን ዘጋገር እንዴት ነው ገምግብኝ በጣም ቆንጆ ጥሩ ነው የት ላይ ነው ይሄ ፋስት ነው የማን ነው ፋስት ነው ጠይቂያ ስንት እንደሚደረግ ለአንድ ልጅ አንድ ምሳቃለች ይህ የደረሱ ራሴ እንዳለ
ከዛ ፓስታ ይደረግበት ስንት ጭልፋ ፓስታ አቤት ይሄንን የሚበላው ሰው ግን በቃ አዎ አይ ለምን መሰለሽ እንትን ብዙ ነው ያረፈ ያው ያው በዚህ ጋር ቀይ ሲመዘገቡ የራሳቸውን መታወቂያ ነው ሳካ ሳካ ያን ሳካ ያን ደንጋፎ ሲመጡ ቀጥታ እንጀራ ነው ታገኘው እዚህ ፍንደቱ በመቆሃ በፍሰስ ነውና እንደምታውቁት ራሳቸው ቢያጥፉት እነሱ አጥሩን ራሳቸው ያመጡ ይችላል አብዛኛው አክሰስ እንደሆነ ይችላል አጥሩን በደንብና ይችላል ወንገማም ስለሆነ እነሱ ትኩረት ማድረግ ይችላል እዚህ ፍንሳይ ነው እናቶች አሉ እዚህ ይመስላል ሁሉ ነገር በየክፍሉ ምን ይሰራል ነው እናቶች ምን ማለት ይከፈላል ይከፈላል በየወሩ ደግሞ ባይዘው ደግሞ ስተኛው ነው ለዚህ ግቢ ቮለንተሪ ነው ያገለግለው ይችላል ያ ጊዜ ያለው ሰው በቀን 30 ደቂቃ መስል ይወጣል አረ ብዙ ነው እንትን ይልባል ይለ ለበሪ የሚያዋጣ ነው ቢንታም የሚያዋጣ ያው ነው ለተመጋቢ እንሰጣለን ከተመጋቢ እጪ ደግሞ የተለያየ ዩኒቨርሲቲ ተማሪዎች የመንግስት ሰራተኞች ያው የመንግስት ሰራተኞች ሆኖ ከሚያገኙት ደሞዝ ላይ ብዙ ቤት ሰሚስ ተደግፎ ሆኖ የቤት ክራይ ምግብ ይችላል ማለት ይችላል ከሚሰሩበት መስሪያ ቤት ወረቀቱን እንደዛው ነው ያለውን እዚህ ጋር መታየት ይችላል ለወጣት ተማሪዎች ለተመረጡ ተማሪዎች እንሰጣለን ዩኒቨርሲቲ ተማሪዎች ሆኖ ቤተሰቦቻቸው እነዚህ ማለት ናቸው ተውሰው ተውሰው ምርቃታቸው በጣም ዘመናዊ ናቸው ምርቃታቸው አሳልፈውበት መልሶ ያመጣል ለሌላ ተማሪ ደግሞ እንሰጣለን ከባይዘው ከ12 ወደ ዩኒቨርሲቲ ሲያልፍ በሚማሩበት ወቅት ያው አስቸጋሪ ነው ማለት እንደምታውቁት ዩኒቨርሲቲ ተማሪ ሆኖ ኮን ምካልደ ከሚያለ ቤተሰብ የሚያስተምረው ከሆነ ዩኒፎርም ስለማይጠቀም አልባሳቸው ጋር ነው ከዚህ መጥቶ ከዛች ስልፈች ላይ 7335 ላይ ኦኬ ብለ ሪጅስተር ማለት ነው የተመካከለ ካርድ ላይ አንዳንድ ቦር 31 በቀን ይመለሳል ያ አባል የተመዘገበ ሰው ደግሞ የተለያዩ አክቲቪቲዎች ነው የሚመጣው ለይስ ለምሳሌ የደንባቂ ምስክር ወረቀት በየስድስት ወሩ እዚህ ቢሰሩት ታብቁ አባል የሚመዘገባቸው ሰዎች የሚያነሱችን አብረው ያሳልፋሉ የተለያዩ ተመጋቢዎችን ቼክ ነው የሚያደርጉት ለዚህ አክቲቪቲ ላይ አባሎች ከሚያገር ያሳልፋሉ አባልነት ብዙ ጥቅም አለው ማለት እያሳሰብከኝ ይህና የጫማ አሰቢ አሽያው ስካውን እንግዲህ ምገባ ላይ ነው ስናወራ የነበረው ከምገባ ጎን ለጎን የተለያየ ስራ ሊፈጠራዎችም አሉ። እዚህ ለምገብ የሚመጡ ይባሉ ኸይር
ቤተሰቦችን የሥራ ፍላጎት ያላቸውን እየለየ የዳቦ ቆሎ፣ የኩኪስ፣ የልብስ ስፌት፣ የጫማም ስልጠና እንዳገኙ እናደርጋለን። ያው ስልጠናው ሲያበቃ ቦታው የሚችለው ነው ያለው ሰው እዚሁ ተቀጥሮ የሚሰራበት ሁኔታ አለ። ከዚያ ውጭ ወጥቶ ባገኘው ሙያ ራሱ በአጭር ጊዜ ከተረጅነት ያላገጋል። ባቡል ኬር በሚል ብራንድ ነው ጫማዎቹ የሚዘጋጁት። ያው በዛም ፕሮሞት እንዲያደርጉልን ሰዎች ሊጎበኙ ሲመጡ እየገዙ እንዲሄዱ እናደርጋለን። በብዛትም ከታዘዝን እናዘጋለን። ስንት ነው አሁን? 600 እኔ ገዛዋለሁ። አይ ገዛዋለሁ። ያው ከነዚህ ጫማዎች ደግሞ ቆዳዎች ነው በሚተርፉ ሰዓት በጉልበት ተጠቅሞ የሚያዘጋጁ ስም ነገር የለው። ማብኪያማሽን እዚህ ጋር ይሄኛው ማሽን ደግሞ በሚታ ሲመጡ የገዙ ቤት እናደርጋለን። ከዛ ውጭ ቤታቸው ላይ ገበያ አላወጣችሁትም? ገበያ አላወጣ ነው። አንዳንድ ኤግዚቢሽኖች ላይ ላይ ተደራሽነቱ ይጠባል። ምስርም ሊሆን ይችላል፣ ዘይትም አስቤዛ ላይ ሰዎች ከየትኛውም ነገር በበለጠ አስቤዛ ላይ ፎከስ አድርገው ቢያግዙን ደስ ይለናል። ያው ምገባ ላይ ስለምንሰራ አነሰ በዛ ሳይባል ምስርም፣ ዘይትም፣ ሩዝም፣ የጤፍ ዱቄትም ሊሆን ይችላል የተለያዩ ለምገብ አስፈላጊ ነገሮች ሰዎች ሊያግዙን እናበረታታለን። ይሄ አሁን ያላቸው ነገሮች ቀላሎች ናቸው። ማለት መጥቶ አንድ ሰው ዝም ብሎ በቀላሉ ማገዝ ይችላል። እነዚህ ናቸው ዋና አስፈላጊ ነገሮች፣ አስቤዛ፣ ምግብ መስሪያ። በየቀኑ ኦልሞስት 70% ላይ አይደል? ማብላት ላይ 70% ያሉ ማብላት ላይ ነው። እንግዲህ ያው ሰምታችኋል፣ ልባችሁ ይከፈታል። ስለዚህ በጣም በቃ ጠዋሪ ምንም ናቸው ሰዎቻቸው እሱም የመጀመሪያው መስፈር። ለምሳሌ ህመም ምናምን ቢኖር አሁን ህመምን ባይዘው አሁን ከአንድ አባት አሉ እዚህ ካለፍ ሆስፒታል ረጅም ጊዜ ተኝተው ያው ይውጡ ተባለ። ሲወጡ አስተማሪ ናቸው እኔ እስኪያገግሙ እዚሁ ብለን ሰቸው እኮ ማን ነው የሚከታተላቸው? አሉ እዚሁ የተመደቡ እንትኖች አሉ። ልክ ናችሁ። ሌላ ምን ይባላል? በተቻላችሁ መጠን እንግዲህ ማስተባበር የሶሻል ሚዲያ አቅሙ እሱ አይደል? እሱ ላይ እንደዚህ ሰዎች እንዲያደርጉ ምናምን ትንሽ የሆነ የንጉስና የሆነ ፕሮግራም አዘጋጅ በቃ አላህ ይስጥሽ፣ አላህ እጅሽን ይባርከው። እናቴ አንቺ እንግዲህ ምንም ቀደም እንዳለው አልጠፋም።
አይደለ?